ከሚሰራበት ድርጅት የተለያዩ የኤሌክትሮኒክስ እቃዎችንና ጌጣጌጦችን በመስረቅ ተሰውሮ የነበረ የጥበቃ ሰራተኛ ከሰባት አባሪዎቹ ጋር በቁጥጥር ስሯ አለ ሳጅን ጤናው ፈጠነ ዝርዝር አለው የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ አንድ ልዩ ቦታው ቦሌ ሚካኤል ሮሃማ ጠቅላላ የመስታወትና የፍሬም ስራ ድርጅት ውስጥ ነው የአየር መንገድ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን መኳንንት ዳምጤ እንዳስረዱት የግል ተበዳይ ባቀረቡት አቤቱታ መሰረት ከ880 ብር በላይ የሚገመት የተለያዩ የኤሌክትሮኒክስ እቃዎችንና ጌጣጌጦችን የሰረቀው የጥበቃ ሰራተኛ ከሰባት ተባሪዎቹ ጋር ፖሊስ ተከታትሎ በመያዝ ተገቢውን ምርመራ እያጣራባቸው እንደሚገኝ ተናግረዋል ጥበቆች ከሌሎች ግለሰቦች ጋር ተመሳጥሩ ነው ይህን ወንጀል የፈጸሙት በጂንሲ ነው ጥበቃው የተቀጠሩት እና እሱ ዋስ የሆነው ሰው በሀሰተኛ ሰነድ አሰርቶ ዋስና የሆነው በመተዋቂያው ቁጥር ባወጣለ ሰው ሄደን ያን ሰው ይዘን ምርመረውንም በተገቢው ሁኔታ እየቀጠለ ያለ የግል ተበዳይ የሆኑት አቶ ጸደቀ መታፈሪያ የድርጅቱ የጥበቃ ሰራተኛ ከአባሪዎቹ ጋር ጨለማን አድርጎ የተጣለበትን ሀላፊነት ወደ ጎን በማለት የተለያዩ የኤሌክትሮኒክስ መሳሪያዎችንና ጌጣጌጦችን ሰርቀው እንደተሰወሩ ና ፖሊስ ይዞ ለህግ ማቅረቡ የሚበረታታ ስራ ነው ብለዋል ሙሉ የቢሮ የጽፈት መሳሪያ ቀቆቹን ዶክመንቶቹን የካች ሬጅስተር ኮምፒተሮችን እና አንዳንድ ዶክመንት ይጠቅማል ብለው የያዙትን ዶክመንቶች አልከፈታ ሲላቸው እንዳለ ከነ ኮመዲኖ የጫኑት እኔ ልክ ኔ የደረስኩትኝ በደረስኩበት ሰዓት ያለውን ነገር አይቼ ቀጥታ ለፖሊስ ሪፖርት አድረጌ በአካባቢው የቀጠና ኮሚኒቲ ተባለ እዛ ሄጄ ሪፖርት አረኩኝ በጣም በአስቸኳይ መጥተው አዩ ፖሊስ በጣም በክትልም በአንዳንድ ነገርም ባገኘው መረጃ መረጃዎቹ ሳይነቅ ተፈጻሚነት እንዳረገልኝ ማንኛውም ግለሰብ ሆነ ድርጅት የሚቀጥሯቸውን የጥበቃ ሰራተኞች በአግባቡ በመቆጣጠር ወንጀል እንዳይፈጸም አስቀድመው መከላከል እንደሚገባ መርማሪው ተናግረዋል የድርጅት ባለቤትና ኤጀንሲው ቅጥር በሚያካሄድበት ጊዜ ኤጀንሲውም ያንን የተቀጠረውን ሰራተኛ ዋስትና ሲያዝ እስከ መስሪያ ቤት ዋሲ የሆነው መስሪያ ቤት ድረስ ሄዶ ሰራተኛ መሆኑ አለመሆኑ ማረጋገጥ እንዲሁም ደግሞ ድርጅቱ ደግሞ ከኤጀንሲው ጋር ያለውን ውል ማጠንከር አለበት እና ህብረተሰቡ ከፖሊስ ጋር ሆኖ ወንጀልን አብሮ እንዲከላከል አሳስባለሁኝ።